ወደ ሌሎች ጉዳዮች እናልፋለን። ለፍትህ ስራዎች መሻሻል የህብረተሰቡ ተሳትፎ ማደግ እንዳለበት የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋ ያሳሰቡ። በአማራ ክልል የፍትህ ስርዓቱን ማሻሻል በሚያስችሉ ጉዳዮች ዙሪያ የፍትህ ዘርፍ ትራንስፎርሜሽን ስትሪንግ ኮሚቴ ከህዝብ ወኪሎች ጋር ውይይት አካሂዷል። ዘመኑ ይርጋ ተጨማሪ አለው። የፍትህ መዛባት ተገልጋዩን ማህበረሰብ ለቅሬታ ሲዳርግ ይስተዋላል። እንደ ሀገር የፍትህና የዳኝነት ስርዓቱን ፍትሃዊ እንዲሆን ለማድረግ የፍትህ ዘርፍ ትራንስፎርሜሽን ተቀርጾ ወደ ተግባር ቢገባም የሚፈለገው ለውጥ አልመጣም። በአማራ ክልልም የፍትህ ስርዓቱን ማሻሻል በሚቻልበት ዙሪያም የፍትህ ዘርፍ ትራንስፎርሜሽን ኮሚቴ ከባለድርሻ አካላትና የህዝብ ወኪሎች ጋር ውይይት ተደርጓል። በውይይቱ የተሳተፉ የህዝብ ወኪሎች የአገልግሎት አሰጣጥ ችግር፣ የዳኝነት ስነ ምግባር መጓደል፣ በፍትህ ስርዓቱ ላይ የመንግስት የስራ ኃላፊዎች ጣልቃ ገብነት የፍትህ ስርዓቱን እየፈተኑ የሚገኙ ችግሮች መሆናቸውን አንስተዋል። መልካም ስነ ምግባር ያላቸው ዳኞች፣ አቃቢ ህግ፣ ፖሊሶች የመኖራቸውን ያክል ችግር ያለባቸው ባለሙያዎች መኖራቸውም በሪፖርቱም ተጠቅሷል፣ በተሳታፊዎችም ተጠቅሷል። ይሄ ትራንስፎርሜሽን ምን ለውጥ ማምጣት መቻል አለበት ካልን ሰፊ የህብረተሰብ ንቅናቄ በመፍጠር ጥቆማዎች በማካሄድ የህዝብ ግምገማዎች በማካሄድ ባለሙያን የማጥራት ስራ በስፋት መሰራት መቻል አለበት። ፍትህ መሰረት ነው። ፍትህ ከሌለ ልማት መገንባት አይቻልም። ቀጣይ ትውልድን ማስቀጠል አይቻልም። ስለዚህ ለወጣቱ ተግባራዊ የሆነ ፍትህን በማጎልበት እንድታሳዩን እንፈልጋለን። ምን ያህል የፍትህ ተቋሙ ከአስፈጻሚው ጣልቃ ገብነት የጸዳ ነው የሚለው ነገር በደንብ ማየት አለብን፣ በድፍረት መነጋገር አለብን የሚል እምነት ነው ያለኝ። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አብይ ካሳሁን የፍትህ ስርዓቱን እየፈተኑ የሚገኙ ችግሮችን ለይተናል ነው ያሉት። ህዝቡን በማሳተፍም ችግሮችን ለማስተካከል እንሰራለን ብለዋል። አብዛኛው ዳኛ ንጹህ ሆኖ ህዝቡን እያገለገለ ያለ መሆኑን ያክል አንዳንድ ጥቂት ዳኞች የስነ ምግባር ግድፈት የሚያሳዩ ችግር ፈጥረውም ቅጣት ሁሉ የተወሰነባቸው መኖራቸውን በዳታ አስደግፈን አሳይተናል። ይህ ተጨባጭ እውነታ ነው፣ ያለ ነገር ነው። ግን ሁሉን በጅምላ ለመፈረጅ የሚያበቃ አይደለም። የሰው ስብስብ ነው እዚህ ውስጥ ያለው። በሰው መካከል በርካታ ለትክክለኛ ህዝብ አገልግሎት የሚሰራ ያለውን ያክል የሚያጠፋ ለግል ጥቅሙ የሚገዛ እንደሚኖር ተማምነናል። ህዝቡ ካገዘን በአግባቡ አጋልጦ ጥቆማዎችን ከሰጠን ማስረጃዎችን ከሰጠን ተጋግዘንና ተባብረን ውጤት ማምጣት እንደምንችል ድምዳሜ ላይ ደርሰናል። የፍትህ ተቋማት ቀዳሚ ተግባራቸው ህዝቡን ማገልገል ነው ያሉት የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም በፍትህ ስርዓቱ የሚታዩ የአገልግሎት አሰጣጥ ችግሮችን ከማስተካከል ጎን ለጎን የሃይማኖት አባቶችና የሀገር ሽማግሌዎች የትውልዱ ስብዕና ግንባታ ላይ በትኩረት ሊሰሩ ይገባል ብለዋል። የፍትህ ተቋማት የተደራጁት ማህበረሰብን የማገልገል ነው። ማህበረሰብን ስናገለግል ደግሞ በራሳችን የምናያቸው ችግሮች ይኖራሉ። እሱን ለመፍታት ጥረት እናደርጋለን። ግን ደግሞ ማህበረሰቡ በጣም እያንዳንዱን የምንሰራውን ስራ ስለሚያውቅም የጥፋት ባለቤት የሆኑትን ደግሞ እነሱን በመረጃ ላይ ተደግፈው ከሰጡን እኛ እርምጃ ለመውሰድ ወደኋላ እንደማንል አሁን ያለውን ትውልድ በማስተማር በተለይ የሃይማኖት አባቶች፣ ትልልቅ የአገር ሽማግሌዎች ስላሉ የትውልድ ግንባታ፣ የስብዕና ግንባታ፣ የመልካም ስነ ምግባር ግንባታም እነሱ ማገዝ እንዳለባቸው መግባባት ላይ ደርሰናል። አማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬም ለፍትህ ስርዓቱ መሻሻል የዜጎች ድርሻ ከፍተኛ ነው ብለዋል። አሁን ላይ ዜጎች ለፍትህ ስርዓቱ ያላቸው አመኔታ ቀንሷል ያሉት አፈ ጉባኤዋም ይህንን ለማስተካከል ሁሉም የድርሻውን እንዲወጣ አስገንዝበዋል። በፍትህ ስርዓቱ ላይ የዜጎች ድርሻ ትልቅ ነው ተብሎም የሚወሰደው የሚያገለግለው ህግ ለህዝብ ነው። በጥናቶችም እኛም በተጨባጭ የምናረጋግጠው የዜጎች በህግ ላይ ያላቸው አመኔታ ከጊዜ ወደ ጊዜ እየተሸረሸረ የመጣ ስለሆነ ይህንን ወደ ነበረበት ሁኔታ የመመለስ ዜጎች መብታቸውን በጉልበት ሳይሆን በህግ እንዲያስከብሩ የማድረግ ስራ ሁላችንም ኃላፊነት ጭምር እንድንወስድ ያስፈልገናል። በውይይቱ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬን ጨምሮም የክልሉ ከፍተኛ የስራ ኃላፊዎችና የተለያዩ የህዝብ ወኪሎች ተሳትፈዋል።